ሰላም እንደምን አላችሁ የአቢሲኒያ ሚዲያ ቤተሰቦቻችን የዕለቱን አበይት መረጃዎቻችንን ይዘንላችሁ መተናል አብራችሁን ቆዩ በመተከል ዞን ብሉን ወረዳ በኩጁ በተባለ ቀበሌ በሚኖሩ አማሮች ላይ ያነጣጠረ ጥቃት ከታህሳስ 13 ለ14 ንጋት ጀምሮ እየተፈጸመ ነው። በመተከል ዞን ብሉን ወረዳ በኩጁ በተባለ ቀበሌ ኗሪ የሆኑ አማሮች የመከላከያ ልብስ በለበሱ የጉምዝ አጣቂዎች የጥቃቱ ሰለባ የሆኑ እንደሚገኙ ከግድያና ካፈና ያመለጡ አማሮች ተናግረዋል። በኩጁ የተባለችው የገጠር ከተማ ስትሆን ታህሳስ 13 ለ14 ቀን 2013 ዓ.ም ንጋት ጀምሮ የቡድን መሳሪያ በታጠቁና የመከላከያ ዩኒፎርም በለበሱ በጉምዝ አጣቂዎችና ተባባሪዎቻቸው ከበባ ስር ሆናለች። በስፍራውም አማራን እየለዩ ያጠቁ ነው። ቤትና ሀብት ንብረትን በእሳት ያጋዩ ስለመሆኑ ከአደጋው የተረፉ ምንጮች አረጋገጡት። ደካማ እናታቸውና መላ ቤተሰባቸውን ጥለው በታጣቂዎች ከተፈጸመባቸው ጥቃት ስለማምለጣቸው ነው ምንጮች ተናገሩት። የፌደራልም ሆነ የአማራ ክልል መንግስት በአስቸኳይ በስፍራው ደርሶ ያለበደላቸው እየተጨፈጨፉ ያሉ ወገኖችን እንዲያጠፉ ጠይቀዋል። አቶ ግዛት ነሲ በበኩላቸው ከበኩጁ ቀበሌ አስተዳዳሪ የደረሰ መረጃ ነው በሚል የጉምዝ አጣቂዎች ከሌሊት ጀምሮ ቀይ በሚሏቸው ነዋሪዎች ላይ አነጣጥረው ግድያ ማፈናቀልና ቃጠሎ እየፈጸሙ መሆናቸውን ሰምቻለሁ ብለዋል። መተከል ዞን ዛሬ በሚደረገው ስብሰባ ለመሳተፍ በጸጥታ አካላት ታጅበን እየተጓዝን ሳለን ነው የደረሱልን ጥሪ የደረሰን ብለዋል። ወደ ዞኑ ለስብሰባ እየተጓዙ ስለመሆኑ መረጃው ቀድሞ ለታጣቂዎች መድረሱን ተከትሎ ጥቃቱን ፈጽመውት ሊሆን እንደሚችል ግምታቸውን የተናገሩት ዋና አስተዳዳሪው መረጃው ከደረሰን ጊዜ ጀምሮ በአካባቢው ያሉ የመከላከያ ሰራዊትና የሚሊሻ አባላትን ጥቃቱ ወደሚፈጸምበት ቀጠና እንዲያቀኑ እያደረግን ነው። አሁንም መንግስት ልዩ ትኩረት ሰጥቶ በአስቸኳይ ተጨማሪ ኃይል በማሰማራት ዜጎችን የመታደግ እርምጃ እንዲወስድ ሲሉ ጥሪ ያቀረቡት ይሁን እንጂ የዜና እስከተጠናከረበት ድረስ የጸጥታ አካላት የጥቃቱ ሰለባ ለሆኑ ወገኖች አለመድረሱንና ጥቃቱም ስለመቀጠሉ ከዋና አስተዳዳሪው ለማረጋገጥ ተችሏል ሲል አማራ ሚዲያ ማዕከል ዘግቧል። ኦህዴድ ብልጽግና አዲስ አበባን የኦሮሞ ንብረት ለማድረግ የጀመረው ዘመቻ ያቁም ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ አስጠነቀቀ። ኦህዴድ ብልጽግና ቤተ መንግስት ከገባ ጀምሮ የመላ ኢትዮጵያን ብሎም የአፍሪካ መዲና የሆነችውን አዲስ አበባን በኦሮማዊነት መንፈስ ለመቆጣጠር እንቅስቃሴዎችን እያደረገ ይገኛል ብሏል። ባልደራስ ዛሬ ታህሳስ 14 ቀን 2013 ዓ.ም በወቅታዊ ጉዳይ ላይ ባወጣው መግለጫ ከሰሞኑ ከተማዋን የኦሮሞ ብቻ መዲና ለማድረግና ኦሮማዊ ስነ ልቦናን ለማላበስ ኦህዴድ ወይም ብልጽግና የህንፃዎችን ግንባታ ዘመቻን ጀምሯል ብሏል። የኦሮሚያ ክልላዊ መንግስት በ1.8 ቢሊዮን ብር ወጪ የኦሮሚያ ጠቅላይ ፍርድ ቤት ህንፃን፣ በ1.5 ቢሊዮን ብር ወጪ የኦሮሚያ ብዙሃን መገናኛ ድርጅት ህንፃን፣ በ1 ቢሊዮን ብር የኦሮሞ ታጋዮች ፋውንዴሽን ህንፃን እንዲሁም በ700 ሚሊዮን ብር ወጪ የኦሮሚያ ፖሊስ ኮሚሽን ህንፃን በአዲስ አበባ ለመገንባት ስራዎች የጀመረ ስለመሆኑ ነው ባልደራስ ያወሳው። ይህ እንቅስቃሴ ህዋት ሲያደርግ እንደነበረው የህዝብ ሀብት እየዘረፈ ለነገድ የፖለቲካ ድርጅቶችና ለሚመራቸው የፖለቲካ ኤሊቶች ጥቅም ማስገኛ እንደሚሆን ሳይታለም የተፈታ እውነት ነው ብሏል። በህገ መንግስቱ የኦሮሚያ ክልል ዋና ከተማ አዲስ አበባ እንደሆነች ባልተፈቀደበት ሁኔታ ይህ የተወሰደው እርምጃ አዲስ አበባን በኦሮሞ ስነ ልቦና ለመስራት በሚል ሽፋን የኦሮሞ የነገድ ፖለቲካ ኤሊቶች ጥቅም ማጋበሻ እንዲሆን የታለመ መሆናቸውን ባልደራስ ለእውነተኛ ዲሞክራሲ ፓርቲ ያምናል ነው ያለው። ይህም በ16ኛው እና በ17ኛው መቶ ክፍለ ዘመናት ተቋርጦ የነበረውን የግዳ ስርዓት ወረራን ለማስቀጠል እየተደረገ ያለ የእንቅስቃሴው አካል ነው ብሎ እንደሚያምን ባልደራስ አስታውቋል። አቶ ሽመልስ አብዲሳ እንዳሉት ይህ ወረራ አዲስ አበባን ሙሉ በሙሉ ለማዋጥ ወይም ለማጥፋት ያለመ ነው የሚለውንም ፓርቲው አስምሮበታል። በረራ በመባል ትታወቅ የነበረችው ጥንታዊቷ አዲስ አበባ ዳግማዊ ምኒልክ እንደገና የዛሬዋን አዲስ አበባ እስከ ቆረቆሩበት ጊዜ ድረስ ፈርሳ የቆየችው በገዳ ወረራ እንደሆነ ታሪክ ያስረዳል ብሏል። በ16ኛው እና በ17ኛው መቶ ክፍለ ዘመናት በተካሄደው የገዳ ስርዓት ወረራ ከ28 በላይ ነባር የኢትዮጵያ ነገዶች መጥፋታቸው በታሪክ የተመዘገበ ስለመሆኑ ተጠቅሷል። በመሆኑም በአዲስ አበባ ከተማ ውስጥ የሚኖሩ ከመላ ኢትዮጵያን የተሰበሰቡ ነዋሪዎች ከሚገብሩት ግብር ለክልሎች ፈሰስ ከሚደረገው ድጎማ የኦሮሚያ ክልል ባለስልጣኖች ለነገድ የፖለቲካ ማራመጃነትና ለግል ጥቅም ማካበቻ በማን አለብኝነት ለሚያባክኑት የሀገር ሀብት ተጠያቂ የሚሆኑበት ስርዓት እንዲፈጠር መላው የከተማ ነዋሪ በሰላማዊ ትግል አድሏዊ ከሆነ የክራይ ሰብሳቢ አካሄድ እንቅስቃሴያቸው እንዲታቀቡ እንዲያደርግ ሲል ነው ባልደራስ በአጽንኦት ያሳሰበው። የተባበሩት መንግስታት የመብት ጥሰቶችን ለማጣራት ወደ ትግራይ ክልል ለመግባት ጠየቀ።
የተባበሩት መንግስታት የሰብአዊ መብት ኮሚሽነር ሚሼል ባሽሌት በትግራይ ክልል ያለው ሁኔታ እጅግ አሳሳቢ መሆኑን ገልጸው በክልሉ ሁሉም ስፍራዎች ገደብ የለሽ የሰብአዊ እርዳታ እንዲሰራጭ ጥሪ አቅርበዋል። ኮሚሽነሯ ድርጅታቸው በትግራይ ክልል በነበረው ጦርነት በተሳተፉ ሁሉም ኃይሎች የሰብአዊ መብት ጥሰት ተፈጽሞ ሊሆን እንደሚችል የሚያሳዩ መረጃዎች በተደጋጋሚ እየደረሳቸው እንደሆነ አሳውቀዋል። ዓለም አቀፉ የሰብአዊ እርዳታ ህግና የሰብአዊ መብት ህግን የተመለከቱ ሰላማዊ ሰዎች በሚኖሩባቸው ቦታዎች ላይ የከባድ መሳሪያ ጥቃት መፈጸም፣ ሰላማዊ ሰዎችን ሆን ብሎ ማጥቃት፣ ህግ የጣሰ ግድያና ሰፊ ዝርፊያ እንዳለ የሚጠቁ መረጃዎች ደርሰውናል ብለዋል በመግለጫቸው። ኮሚሽነር ባሽሌት እንዳሉት ሁለት የሰብአዊ እርዳታ ተልእኮች ግጭት ወደ ተከሰተበት ክልል ታህሳስ 12 2013 ዓ.ም መግባት መቻላቸውን ተናግረዋል። ነገር ግን በክልሉ አሁንም በአንዳንድ ቦታዎች ያለው የመገናኛ መስመር መቋረጥ ገለልተኛ መረጃ ለማግኘት አስቸጋሪ አድርጎታል ብለዋል። በትግራይ ክልል ኃይሎችና በፌደራል መንግስት መካከል ግጭት የተከሰቀሰው ጥቅምት 24 2013 ዓ.ም ነበር። ከግጭቱ መቀስቀስ በኋላ በአስር ሺዎች የሚቆጠሩ ሰዎች ተፈናቅለዋል። በርካቶች ድንበር አቋርጠው ጎረቤት ሀገር ሱዳን በስደተኛ ጣቢያዎች ውስጥ ተጠልለው ይገኛሉ። የኢትዮጵያ መንግስት ወደ ትግራይ ክልል የሰብአዊ እርዳታ የሚያቀርቡ ድርጅቶች መግባት እንዲችሉ ይመቻቻል ሲል ከተባበሩት መንግስታት ጋር በህዳር ወር ላይ ከስምምነት ደርሶ ነበር። ነገር ግን በትግራይ ክልል ያለው ግብረ ኃይል ቃል አቀባይ የሆኑት ሬድዋን ሁሴን በክልሉ የሰብአዊ መብት እርዳታ የማመቻቸትና ጥቃቶችን የመመርመር ብቸኛው ኃላፊነት ያለው የኢትዮጵያ መንግስት ነው ሲሉ ለጋዜጠኞች ተናግረዋል። የዓለም አቀፉ ሰብአዊ መብት ድርጅት ቃል አቀባይ የሆኑት ሊስቶርሴል ማክሰኞ ዕለት ከጄኔቭ ለቢቢሲ እንደተናገሩት እስካሁን ወደ ክልሉ የሰብአዊ እርዳታ እንዲደርስ የተደረገው ጥረት የሚበረታታ ቢሆንም ድርጅታችን ወደ ትግራይ ክልል ለመግባት ያልተገደበ መንገድ ማግኘት ይሻል ብለዋል። ቃል አቀባዩ በክልሉ ያሉ ሰላማዊ ዜጎች በግጭቱ ምክንያት ተጎድተዋል፣ የሰብአዊ መብት ጥሰቶች ሊጣሩ ይገባልም ብለዋል። ድርጅታቹ ወደ ክልል ገብቶ የሰብአዊ መብት ጥሰቶችን እስካሁን ማጣራት ይችላል ወይ ተብለው የተጠየቁት ቃል አቀባዩ እስካሁን ድረስ አልቻለም፣ እኛም እያልን ያለነው እሱን ነው የሚል ምላሽ ሰጥተዋል። አሁን ወደ ክልሉ ለመግባት ያለውን ክልከላ ከግምት ውስጥ በማስገባት እስካሁን ድረስ እያደረግን ያለነው የተለያዩ መረጃዎችን መሰብሰብ ነው። ከትግራይ ክልል ተፈናቅለው ወደ ሱዳን የገቡ ስደተኞችን ቃለ መጠይቅ አድርገንላቸዋል። ከርቀት ሆነን ሁኔታዎችን ተከታትለናል። አዲስ አበባም ውስጥ ያሉ የተለያዩ ሰዎችን አናግረናል። ይህ ያደረግነው በክልሉ የተፈጠረውን ነገር የሚያሳየን መሰረት ይዘን ወደፊት ለመጓዝ ነው ብለዋል። ቃል አቀባዩ አሁንም በአንዳንድ የክልል አካባቢዎች ግጭቱ እንደቀጠለ የሚያመላክቱ ዘገባዎችን ደርሰውናል ሲሉ ተናግረዋል። የኢትዮጵያ መንግስት ግን በተደጋጋሚ በክልሉ ያለው ግጭት መቆሙን ተናግሯል። ግጭቱ እንደቀጠለ ነው እየተባለ ነው፣ በተለይ ደግሞ በሰሜንና በማዕከላዊና ደቡባዊ ትግራይ ባሉ አንዳንድ ስፍራዎች ብለዋል ቃል አቀባዩ። የመንግስት ኃይሎች የትግራይ ክልል ዋና ከተማ መቀሌን ከተቆጣጠሩ በኋላ ጠቅላይ ሚኒስትር አብይ አህመድ በክልሉ ያለው ህግን የማስከበር ዘመቻ ተጠናቋል፣ የትግራይ ክልል ኃይሎች ተሸንፏል ማለታቸው ይታወሳል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ማክሰኞ ዕለት ይህን የሚያጠናክር ሀሳብ ተናግረዋል። ትግራይ ክልል ውስጥ አሁንም ጦርነት ቀጥሏል የሚባለው ፍጹም ሐሰት ነው። እርግጥ ነው በመገናኛ ብዙሃን ዘንድ ጦርነት ተፋፍሟል ብለዋል አምባሳደር ዲና። በፌዴራል መንግስት የተሾሙ አዲስ የትግራይ ክልል ጊዜያዊ አስተዳደር በአንዳንድ የትግራይ ክልል አካባቢዎች ስራ መጀመሩ ተዘግቧል። በመቀሌና በአንዳንድ የምዕራብ ትግራይ አካባቢዎች የስልክ አገልግሎትና የኤሌክትሪክ ኃይል ስራ ጀምረዋል። ነገር ግን በሌሎች ስፍራዎች አሁንም የመገናኛ መስመሮች እንደተቋረጡ ናቸው። ይህም በትግራይ ክልል የተፈጠረው ሁኔታ በገለልተኛ ወገን ለማጣራት ሁኔታዎችን አስቸጋሪ አድርጓቸዋል። በግጭቱ ምክንያት በአስር ሺህ የሚቆጠሩ ሰዎች መፈናቀላቸው አሳሳቢ ሆኗል። በትናንትናው ዕለት የተባበሩት መንግስታት የስደተኞች ኮሚሽን እና አጋሮቹ በትግራይ ክልል ግጭት ምክንያት የተፈናቀሉ ሰዎችን ለመርዳት የሚያስችል የ156 ሚሊዮን ዶላር እርዳታ ጠይቀዋል። የስደተኞች ኮሚሽን እንደሚለው ከ52000 በላይ ዜጎች ወደ ሱዳን ተሰደዋል። ድርጅቱ 96000 የሚሆን ከግጭት በፊት በትግራይ ክልል ተጠልለው የነበሩ ኤርትራውያን ስደተኞች ጉዳይም እንዳሳሰበው አስታውቋል። ኮሚሽኑ ወደ ሱዳን የስደተኛ መጠለያዎች የሚመጡ ሰዎች ቁጥር ቢቀንስም የሰብአዊ መብት ድርጅቶች የአስቸኳይ ጊዜ ስራ ላይ ናቸው፣ ምክንያቱም አሁን ስደተኞች ያሉበት ቦታ ለአመታት እንዲህ አይነት የስደተኞች ቁጥር አስተናግዶ አያውቅም ብለዋል። በወቅታዊው የድንበር ግጭት ላይ ውይይት እንዲደረግ ኢትዮጵያ ያቀረበችውን ጥያቄ ሱዳን ውድቅ አደረገች። የሱዳን ጠቅላይ ሚኒስትር አብደላ አምዶክ በሱዳንና በኢትዮጵያ መካከል ባለው የድንበር ማካለል ዙሪያ የከፍተኛ የፖለቲካ ኮሚቴውን ውይይት ማስጀመራቸው ተገልጿል። ጠቅላይ ሚኒስትር አምዶክ ከኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር በጽህፈት ቤታቸው ከተገናኙ በኋላ ነው የኮሚቴው ውይይት የተጀመረው። የሱዳንና የኢትዮጵያን ግንኙነት በማይጎዳ መልኩ የድንበር ማካለሉን ጉዳይ ለማስፈጸም በሁለቱ ሀገራት ወታደራዊና የፖለቲካ መሪዎች መካከል ግልጽ ውይይት እንዲደረግም ስምምነት ላይ ተደርሷል። ከፍተኛ የፖለቲካ ኮሚቴው የድንበር ማካለሉ ስራ እንዲሳካ የሚረዱ ማዕቀፎችን የሚያዘጋጅ ሲሆን ለድንበር ማካለል ኮሚቴ ውይይት የሚሆን አጀንዳና የሎጂስቲክስ አቅርቦት ላይም ውሳኔ ይሰጣል ተብሎ ይጠበቃል።
ከድንበር ማካለል ጉዳይ በተጨማሪ አሁን በድንበር ላይ ስላለ ሁኔታም ውይይት እንዲደረግ ትላንት ከኢትዮጵያ በኩል የቀረበው ጥያቄ ሱዳን መቀበል እንዳልፈለገች የሀገሪቱ ሚዲያዎች ዘግበዋል። ሱዳን አሁን ከድንበር ማካለል ጉዳይ ውጪ በሁለት ሀገራት ድንበር ላይ ባለፉት ቀናት በተፈጠረው ጉዳይ ላይ መወያየት እንደማትፈልግ ገልጻለች ነው የተባለው። የሱዳን መንግስት ላለፉት 25 ዓመታት በኢትዮጵያ የተያዘብኝን መሬት በወታደራዊ ኃይል አስመልሼ በድንበር አካባቢ ሉዓላዊነቴን አስከብሬያለሁ በማለት መግለጫ ማውጣቱ ይታወሳል። በትናንትናው ዕለት የሱዳን መንግስት ቃል አቀባይና የማስታወቂያው ሚኒስተር ፈይሰል መሐመድ ሳሊህ የሀገሪቱን ጦር በኢትዮጵያ ተይዘው የነበረ በርካታ ቦታዎችን መልሶ ተቆጣጥሯል ብለዋል። ይሁንና ገና ያልተመለሱ ጥቂት ቦታዎች እንደሚቀሩ ማስተዋል። የኢትዮጵያ አስተዳደሮች ባለፉት ዓመታት ወደ ሱዳን ግዛት እየገፉ በመግባት በርካታ ስፍራዎችን ቢቆጣጠሩም የሱዳን የቀድሞ ስርዓት የኢትዮጵያን መንግስት ላለማስቀየም በሚል በዝምታ ተመልክቶ ቆይቷል ያሉት ቃል አቀባዩ ይህ ሁኔታ አሁን እየተቀየረ ስለመሆኑም አውስተዋል። ሱዳን ከኢትዮጵያ ጋር በድንበር ላይ ካለ ግጭት ጋር በተያያዘ ለሚፈጠር ማንኛውም ጉዳይ ዝግጁ ናት ሲሉም ተናግረዋል። የድንበር ማካለል ስራ እስካልተቃለለ ድረስ የኢትዮጵያ አርሶ አደሮች በኪራይም ይሁን በማንኛውም መልኩ ወደ ሱዳን ግዛት ገብተው እርሻ እንደሚያከናውኑ ሀገሪቱ የመስማማት ፍላጎት እንደሌላት ነው የገለጹት። የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ትናንት ካርቱም ላይ ባደረጉት ንግግር ከጥቅምት 30 ጀምሮ የሱዳን ጦር በኢትዮጵያ ላይ በከባድ መሳሪያዎችና በወታደራዊ ተሽከርካሪዎች በመታገዝ ጥቃት ሲፈጽም ቆይቶን አስታውቋል። የኢትዮጵያ ጦር በትግራይ ክልል የህግ ማስከበር ዘመቻ ከጀመረ ከ6 ቀናት በኋላ በተፈጸመው በሱዳን ጦር ጥቃት በርካታ ንጹሃን ከመገደላቸውና ከመቁሰላቸው በተጨማሪ የአርሶ አደሮች ሰብል መዘረፉንና ካምፖች መጎዳታቸውንም ገልጸዋል። ሱዳን በአሁኑ ወቅት ከኢትዮጵያ አስመልሻለሁ ባለችው አካባቢ ከፍተኛ ጦር አስፈራለች። የተከበራችሁ የአቢሲኒያ ሚዲያ ቤተሰቦቻችን ላይክ፣ ሼር፣ ሰብስክራይብ በማድረግ ለመረጃ ቅርብ ይሁኑ።